ኢትዮጵያ ዳኞችና ታዛቢዎች ሙያ ማህበር እንግዲህ ዛሬ ጧት ከአራት ሰዓት ጀምሮ አሁንም ስብሰባውን እያደረገ ነው የሚገኘው። አረጋ እንግዲህ በተለይ ይሄ ስብሰባ ተጠርቶ የነበረው በነገራችን ላይ ሰኞ ዕለት ከትናንት በፊት ከተፈጸመው ክስተት አስቀድሞ ነበር። እንግዲህ ቀደም በነበሩ ጊዜያት ላይ የነበሩ ውሳኔዎችን ተመልክቶ በተለይ በዳኝነት እና በተያያዙ ጉዳዮች ላይ ከውሳኔ አሰጣጥ ጋር በተያያዘ በተለይ የፌዴሬሽን ዲሲፕሊን ኮሚቴ በሚሰጣቸው ውሳኔዎች ላይ ደስተኛ ያልሆነው የኢትዮጵያ እግር ኳስ ዳኞችና ታዛቢዎች ሙያ ማህበር በዚህ ጉዳይ ላይ ነበር ለዛሬ ስብሰባ ለማድረግ ቀነ ቀጠሮ ይዞ የነበረው። እንደ አጋጣሚ ደግሞ ሰኞ ዕለት በመከላከያና ወላሉ አዲግራት ዩኒቨርሲቲ ጨዋታ መካከል በተደረገው ጨዋታ የተፈጠረውን የስፖርታዊ ጨዋነት ጉድለት መጓደልን አስመልክቶ እንግዲህ በእነዚህ ጉዳዮች ላይ አራት ሰዓት ጀምሮ በተለይ ሁሉም ማለት ይቻላል የኢትዮጵያ እግር ኳስ ዳኞችና ታዛቢዎች አባላት የማህበር የተገኙበት ስብሰባውን እያደረገ ነው የሚገኘው። በዚህ ስብሰባ ከኢትዮጵያ ወጣቶችና ስፖርት ሚኒስቴር ተወካዮች ተገኝተዋል። የኢትዮጵያ እግር ኳስ ፕሬዚደንት አቶ ጁነዲን ባሻ ጨምሮ ሌሎችም የፌዴሬሽኑ ስራ አስፈጻሚ አባላት እንግዲህ በዚህ ስብሰባ ይገኛሉ። በዋነኝነት እንግዲህ መጀመሪያ ስብሰባውን ሲጀምር በተለይ ይሄ አስቸኳይ ጠቅላላ ጉባኤውን ሲጀምር የማህበሩ ፕሬዚደንት ኢንተርናሽናል ረዳት ዳኛ ትግል ግዛው ንግግር አድርገዋል። ንግግሩ የወልዲያውን ውሳኔ አስቀድመው እሱ ላይ ትኩረት ሰጥተዋል። በተለይ ውሳኔው የላላና ለቀጣይም ከዚህ በኋላ ዳኞች ህይወታቸውን ሊያልፍ የሚችል ውሳኔ ነው የተሰጠው። ውሳኔ በተለይ በይግባይ ኮሚቴው ውድቅ መደረጉ ማለት ለአንድ አመት በሜዳው እንዳይጫወት የተወሰነው ውሳኔ ወደ ሶስት ጨዋታ መቅረቱ ይሄ ተገቢነት የሌለውን ነው ካሉ በኋላ በአጠቃላይ ግን እስካሁን በነበረው ሂደት ውስጥ በበርካታ የስቴዲየሞች የስፖርታዊ ጨዋነት ጉድለት ተከስቷል። ለምሳሌ ወልዲያ ሐዋሳ ከተማ ላይ፣ ሐዋሳ ላይ፣ ሶዶ ላይ፣ ወላይታ ሶዶ ማለት ነው፣ አዲግራት ላይ፣ ቡታጅራ ላይ እና ወልቂጤ ላይ እንደዚሁም አዲስ አበባ ላይ የተለያዩ ስፖርታዊ ጨዋነት ጥሰቶች ተፈጽመዋል። እነዚህ ላይ በተለይ በዳኞቻችን ላይ በደል ደርሷል የሚል ነገር ነው የተነሳው። ከዚያ በመቀጠል የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ጁነዲን ባሻ ንግግር አድርገው ነበር። በንግግሩ በተለይ ይሄ ጠቅላላ ጉባኤ ረጋ ያለና የተረጋጋ ውሳኔ ማሳለፍ አለበት፣ በሰከነ መንገድ አስባችሁ ውሳኔ ማሳለፍ አለባችሁ የሚል ነገር ካደረጉ በኋላ በቀጥታ ወደ ውይይት ነው የተገባው። በውይይት በአጠቃላይ የተጎዱ ዳኞች በወልዲያ ጨዋታ ላይ ወልዲያ ከፋሲል ከነማ 19:5 በመሀል ዳኝነት የመሩት ኢንተርናሽናል ዳኛ ለሚ ንጉሴ እንግዲህ አስተያየታቸውን ሰጥተው ነበር። ስለነበረው ሁኔታ አስረድተዋል። ከዚያ ውጪ እያሱ ፈንቲም የሰኞ ዕለት የነበረውን በተለይ በመከላከያና ወላሉ አዲግራት ዩኒቨርሲቲ መካከል የነበረውን ጨዋታ በተመለከተ የተፈጠረውን ጉዳይ አስረድተዋል። በሱፐር ሊጉም እንደዚሁ በሴቶቹም ቢሆን ማለት ነው ዳኛን መደብደብ፣ ዳኛን መገሰጽ እንደዚህ አይነት ነገሮች ላይ የተለመዱ ናቸው። ስለዚህ ብለው አጠቃላይ ማለት ይቻላል ሁሉም ሲናገሩ ከጀርባ በድምፅ በጭብጫቦ ሲታገዙበት የነበረው ጉዳይ ምንድን ነው? ዳኞች ከተናገሩ በኋላ በመጨረሻው ከዚህ በኋላ አንዳኝም የሚል ነገር ነው ሲናገሩ የነበረው። ይህንንም አብዛኛው አባላት ሲቀበሉ ተመልክተናል። መቀበላቸውን ያው በጭብጨባ ሲገልጹ ስለተመለከትን ነው። በመጨረሻ የሚጠበቀው የዳኞቹ የአቋም መግለጫው ነው። የአቋም መግለጫው ግን እንደ አጠቃላይ ከዚህ ይወጣል ተብሎ አይጠበቅም። ለምንድን ነው? አብዛኞቹ ዳኞች ከዚህ በኋላ ተንቀናል። እንደውም ሸዋንግዘው ተባበል የተባለ ዳኛ ምንድን ነው የተናገረው? በእርግጠኝነት የምነግራችሁ ነገር ነገ ይሄ ጨዋታ ይቀጥል ከተባለ አስቀድሞ ውጤቱ የታወቀ ጨዋታ ነው የምንመረው፣ ባለሜዳ ቡድኖች እንዲያሸንፉ እናደርጋለን አይነት አስተያየት ሰጥተዋል። ስለዚህ ቀጣይ ምን ይጠበቃል? አሁን የአቋም መግለጫው እንግዲህ አሁንም እየተደረገ ነው የሚገኘው። የአቋም መግለጫው መጨረሻ ላይ ውሳኔውን ያስተላልፋል ተብሎ ነው የሚጠበቀው። ከዛ ውጭ የኢትዮጵያ ፕሪሚየር ሊግ እንደሚታወቀው የ3ኛ ሳምንት ተቋርጧል። በቀጣይ ነገ በሚደረገው ውሳኔ ነው የሚጠበቀው። የከፍተኛ ሊግና ብሔራዊ ሊግም መቋረጥ አለበት የሚል ነገር ነው አቋማቸውን እየገለጹ የሚገኙት። ይህን ለመዳኘት የሄዱ ዳኞች ራሱ ተደውሎላቸው በአስቸኳይ እንዲመጡ የሚል ነገር ተነስቷል። እንግዲህ ምን አይነት ዳኝነት አንዳኝም የሚልም አቋም እንግዲህ እየገለጹ ነው የሚገኙት። በተለይ ኢንተርናሽናል ዳኞቻችንም ይህንን ነገር ሊደግፉ ይገባል የሚል ነገር ሰጥተዋል። ለማንኛውም አሁን የአብዛኞቹ አባላቶች ስሜት በተለይ ስሜታቸው እንደተነካና ውሳኔውን በጉጉት እንደሚጠብቁት ነው እየተናገሩ ያሉት። በዋነኝነት የተነሱ ጉዳዮች እነዚህ ናቸው። እንግዲህ ውሳኔው ምን ይሆናል የሚለውን ደግሞ ወደ በኋላ ላይ ይዘን የምንመለስ